አባቶች፣ እናቶች፣ ወንድሞች፣ ሴቶች፣ ህጻናትን ጭምር በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? ገጠርነቱ ወደ ቤቱ ሰብስቦ አንድ ሁለት እንድንዘምር አንድ ሁነን እንድንማር አንድ ሁነን እንድንጸልይ ወዶ ፈቅዶ የሰበሰበን አምላካችን ስሙ ለዘላለም የተመሰገነ ይሁን። ግለት በዘመናት ቅስበት ይመጣል። ያው ዘመድ የራሱን የክርስቶስ ጊዜ መንጋ ልብሱን እየተረተረ ሲመጣ፣ ትውልድም እንደ ሸማ ሲወናጠፈው፣ አንዱ ዘመን አንዱ የሆነ ክፍለ ዘመን አንድ የታሪክ ክስተት ያስመዘግብና ለሌላው የታሪክ ክስተት ክፍለ ዘመን አስረክቦ ይሄዳል። ይህ ነው ያለው። የመጀመሪያው የክርስትናው ዘመን ክርስቶስ በቆመበት መድረክ ሁሉ ለመስማት ምዕመናን ሲጨናነቁ፣ የታመሙት ፈውስ ፈልገው ልሱን በኋላ እንደምንም ታግለውና ተጋፍተው ልሱ ሲዳስሱና ሲፈወሱ፣ ሌሎችም ረሃበ ነፍስ ተዋጥቷቸው ረሃበ ነፍሳቸውን ቃለ እግዚአብሔር ተመግበው ለማርካት ሲጨናነቁ፣ አንዳንዶችም የሚደረጉ ታምራትን በማየት በተአምር በኃይለ ነገር ተጠርተው ሲጨናነቁ፣ ያ ዘመን ተስተናገደ። ከዚያ ዘመን ማግስት የታሪክ ቅብብሎሹ በሶስት መቶ ክፍለ ዘመን ባለው ውስጥ ከባድም በአንጻሩ ወርቃማም ይባላል። ከባድ ምዕመናን እንደ ሽንኩርት የተከተፉበት፣ ለተራበ አንበሳ በጥለው ከአንበሳ ጋር የታገሉበት፣ የእሳት ወላፈን የገረፋቸው፣ የገጀራ የሰይፍ አፎት የተመዘዘባቸው፣ እነሱም ሳያመነቱ በጸጋ ተቀብለው የተረማመዱበት ምዕመናን አብነት በዘመነኛው አጠራር ሞዴል የምታደርጋቸው ወርቃማ ሰማዕታት የተገኙበት ዘመን ሆኖ ይቆጠራል። ኋላም በቆስጠንጢኖስ እረፍት ሲገኝ ምዕመናን በስተው ተነሱ። ምዕመናን በረከቱ። በዓለም ላይ መከራው ቢኖርም ምዕመናንም አሉ፣ ወንጀልም አለ። የሚደነቅ ታምረኛ ሕይወትም አብሮ ነበር። ነው ነገሩ። ችግሩ መብዛት ነው አይደለም? እናም ለዚህ ቅብብሎሽ ብዙ ዘመናትን ረጅም ወራትን የተሻገሩ ምዕመናን
ለብዙ ዓለም ለተለስ ወይም ለተህይወት ተጣለው እየገጠማቸው መጡ። የተሳፈረኝ እኳ በአብርሃ ማይራት ወቅት ህዝቡ በጣም በስለ ይላል እና ዋምጣ እግዚአብሔር ለፋሰ አይህ ይላል። ማየ አይህ ታገሰ በኋላ ሁለተኛ ማየ አይህ እንዳይመጣ ቃል ስለገባ ዋምጣ እግዚአብሔር ለፋሰ አይህ የነፋስ አይህ መጣ ይላል ቀቤል እኮ እና ህንዳዊ ያልመምህራን እስካሁን ድረስ መሬት እንዲሁና ፊቷ የጠፋው ጎርበጥባጣ የሆነች በአብርሃ ማያት ጊዜ ነፋስ የነፋስ አይህ ወርዶ ቅጥማናዋን አሳጥቶት ነው ብለው ይፈረጉማሉ። ነገር ግን ደግሞ በተፈጥሮ እንቅድም አድራሮ ጎርወለጀኝ ሲል ደግሞ ያውታል ብሎ ይህስ በተፈጥሮ ነው ብሎ ያስቃል። እና ያይ የነፋሳይ እንዳይመጣ ይገጠለይ እና ወደ ጀመርንበት መለስ እንላል። እዚህ ባለው ጉዞ መምህራን ዘመናትን ተሻገሩ። ብዙዎች እንግዲህ ምን ገጠማቸው መሰላችሁ? ዝለተ ነፍስ ተከሰተ ወይም ዝለተ ህይወት የሚባለው ከሃይማኖታዊነት ወደ መንፈሳዊነት ተንሸራተቱ። ብዙ ዓለም የመጀመሪያ ፈተናው ከመንፈሳዊነት ከሃይማኖታዊነት ወደ መንፈሳዊነት መንሸራተት ነው። ልዩነት አለው ሃይማኖታዊ መሆንና መንፈሳዊ መሆን። ንገሩኝ እስኪ አለው ወንድሞች አባቶች፣ መንፈሳዊነትና ሃይማኖታዊነት ሁለቱ እኩል ተባብረው ሲገኙ ጥሩ ነው። ካልሆነ ግን ሃይማኖታዊነትን ማስቀደም ግድ ይላል። ሰው አሁን ከቤት ያለው ሁሉ መንፈሳዊ ነው። የመጣው ደግሞ ሃይማኖታዊ አቅሙ የበለጠ ነው። በክርስትና በጠቅላላው በአምልኮት በሃይማኖት ውስጥ ለሚኖር ሕዝብ የውድቀት የመጀመሪያ ምዕራፉ ሙሉ በሙሉ ከሃይማኖታዊነት ወደ መንፈሳዊነት መንሸራተት ነው። ዓለም በትልቁ መጀመሪያ ከነገሮች ሁሉ ስትወጣ የመታት ምታት የመጀመሪያው መንፈሳዊነት ነው። መንፈሳዊነት ማለት መልካም ነገሮችን ብቻ መስራት፣ መኖር፣ መሆን እነዚያን የሚጥስ ሲመጣ ለቅጽበት እንኳን ዋጋ ለመክፈል ራስን የማዘጋጀት እድል የለም። ረ የምን አገር ክርስቶስ እንደስራው ለሚከፍለው ብሎ መሄድ ማለት ነው። ሃይማኖታዊነት ማለት ሳክሪፊኬሽን ነው። ዋጋ ከፋይነት ይጠይቃል። ለምን ይላል መንፈሳዊ ሰው ለምን ማለት አይወድም። ለምን አገባይ በወጥሮ ነው የሚፈልግ። ዓለም ህዝቦቿ አማኞች ከሃይማኖታዊነት ወደ መንፈሳዊነት ወረዱ። ይህ እያደገ ሲመጣ ቤተ እግዚአብሔር መምጣቱን ተውትና ከቤታቸው ቁጭ አሉ። ለምን መሰላችሁ? ቤተ እግዚአብሔር እጅ አንድ አንጠፋ ሲያጠፉ አይቼ ከምጣላ ከዚህም እግዚአብሔር አላለና ከቤቱ ቀረ።
ሁሉም የሃይማኖት ተቋማት ወይም ቤተክርስቲያኖች ሁሉ በተለይ ይሁን በጣም በማደግ ላይ ያሉ ማደግ የጨረሱ ናቸው አረ እንደም ሆላንድ ዶሮ ያሉ ሀገራት ቤተክርስቲያኒቱን የላቀ መጥቶ ሳይገላደራት መንፈሳዊነታቸው ብቻ ተገላግሏቸው ተተው ለየተቀመጡ ያመርታሉ ሚሊዮን ቶን ስንዴ ያመርታሉ ራተኞች አፍሪካውያን እንዳይረባቸው መርዳታ ይልካሉ በቃ በጣም ነው የሚያዝኑት ከስንዴያቸው ከፍለው ወደ አፍሪካ ለመላክ ይገደባቸው ነገር ቢኖርም እንኳን እንዲሄድላቸው ፈቃደኛ ናቸው ሶስራ ማይ በጣም ነው የሚጨንቃቸው መንፈሳውያን ናቸው ሃይማኖት ከሚባለው ግን ስለወጡ ተተው ስለሄዱ የተክርስቲያኒቱ ያለምንም ተግዳሮት ራስዋ ቆማ ፈረሪ ድር አድርጎባት ለጥሩ ማቴሪያል የተሰራችቱ ቆማ ለተራ ማቴሪያል የተሰራችቱ ፈርሳ ያከባቢ የእግዚአብሔር ቤት ነበረበት ቤተክርስቲያን ነበረ ተብሎ እንደ ተረት ሆነ ይያንን ለማደስ ብሎ የተነሳው ጀርመን ላይ የበቀለው የሉተር ርዕዮተ ዓለም በመንፈሳዊነት የወደቀው ከሃይማኖት የወጣውን ማህበረሰብ አቀነቀነለት ሲያቀነቀነለት ዝም ብሎ አማኝ ነኝ እንዲል ነው እንጂ ያደረገው ያወጣው አልቻለም ለዛ ፕሮቴስታንቲዝም ለዛ ነው ወደ ሃይማኖታዊነት አይመጣም ሃይማኖታዊነትን ከከንፈሩ አያሳልፈው ሃይማኖታዊነት ምንድን ነው ዋጋ ከፋይነት ነው መንፈሳዊነት ከነዚህ ችግሮች ርቆ ራስን አግሎ እግዚአብሔርን ማገልገል ነው ጥሩ እንደሆነ ይገባናል ህይወቱ ቤተክርስቲያኗን ለማስቀጠል ግን ህይወታችን ከሃይማኖታዊነት ወደ መንፈሳዊነት እየወረደ ከሄደብን ቤተክርስቲያን ይሁን ጥያቄ ውስጥ ትገባለች ማለት ነው አሁን ከቤት የቀረው ሰው ሁሉ አማኝ ነው የበለጠ ሩሩ መንፈሳዊ ነው ነገር ግን ሃይማኖታዊነት ጎሎታል የጎደለም እየመጣ ነው ማለት ነው ይህ ትልቅ ስጋት ነው። ወደ ኢትዮጵያ ስንመጣ ሌሎችን አለማት እንደምሳሌ እንደዚህ አይተን ወደ ኢትዮጵያ ስንመጣ እስከ 15ኛው ክፍለ ዘመን የነበረ ጊዜ ወግልም የማለት ነገር ቢኖርም የሚኖርበት ዘመን ለ40 ዘመን ያህል እንደክስተ ቢኖርም በ15ኛው የወደቅነው ውድቀት ነው ለረጅም ዘመናት አብሮ የተሻገረ በመጀመሪያው በ8ኛው መቶ የነበረው ያ የሚወዲት ጉዲት 40 ዘመን ቢቀጥልም ፈርሶ አልፈት በኋላ ፈጣን የሆነ ትንሳኤ ላይ ተደረገው 15ኛው ክፍለ ዘመን ከግራይ መሐመድ ወዲ የወደቀው ውድቀት ሳያገግም ይቀር ማለት ይችላል ወደ ገጠር ወጣ ስትሩ እስካሁን አንድ አባውራ አራት አምስት ሚስቶች አሉት ያ በ15ኛው መቶ ክፍለ ዘመን የተጀመረ አባዜ ነው ወደ ገጠሯ ኢትዮጵያ ስትሄዱ የ60ና የ70 ዓመት አዛውንቶች ቆራቢ አይደሉም። ዛሬ ጀምሬ ነው በ70 ዓመታቸው። በ15ኛው መቶ ክፍለ ዘመን የተመታ ነው ምት ለትንሳኤ አላበቃ ነው። አሁን ትንሳኤው ባደጉት ማለት እነዚህ የእድገት አውታር በሚባሉት በከተሜነት ባለንበት መስመር ላይ ያቆጠቆጠ ያለ ቢሆን ደግሞ ቅጽበታዊ የመንፈሳዊነት ምድር ውስጥ ወደቀ። ተጋፍጦ ችግርን ተታግሎ አስወግዶ ማስቀጠል አቃተንና ለጠላችን ተጣፍተን መጥተን ተሳልመን ጸሎት አድርገን ምን ቢባል ምን ባይባል ምን አገባን ጌታችን? ገንዘባቱ ቤተክርስቲያን ልንሰራ ነው ልማት ልናምን ለማ ነው ሲባል ለቃይ ሁስቲ ብለን ወርወረን ሄድ የደረሰ ብሩ ሰራው የደረሰ የለም። ስለዚህ በመጀመሪያዎች አሁን እንኳን እኛ በሁለት አስርት ዓመታት ከ90ዎች ጀምሮ እስከ 2000 የነበረን የ10 ዓመት የጉባኤ ፍቅር ጉዞ እንደ ሰዓት የተቀጣጠለ ነው የነበረው። ጉባኤ አለ ተብሎ ገና የጉባኤ ጥሪ ሲደረግ ማስታወቂያዎች ሲለጠፉ ውስጣችን በደስታ ይፈነድቃል። ማን ወጥቶ ያስተምረን ነው? ምን አይነት ትምህርት ልንማር ነው?
እንዴት ያለ ዝማሬ ሊዘመርልን ነው የሚለው የልቡና ምትጨምር ነበር። ዛሬ ምንም ወልድ ሆኖ ጉባኤ የህዝብ ጉባኤ ተብሎ ሲጻፍ አንባቢም የለው። ቀደም ቀኑ ቦታው መምሩ ዘማሪያሉ ሪከርድ ፎቶ አንስተን ጽፈን አሊያም በጭንቅላታችን መዝግበናቸው ነድ ነበረ። ከአስር ዓመት በኋላ ደግሞ ምን አስያዘን? ምረቃ ውስጥ ገባል። መምህር ማን ነው ይመጣ? ዘማሪ ማን ነው ይመጣ? ዘማሪት ማን ነች? ወደ እኔ ደግሞ ምረቃ ወደሚባል አባዜ ውስጥ ገባል። ባለዝና የሚባል ነገር መጣ። ታዋቂ ባለዝና የሚባል መጣ። በሌላ መልኩ ከዘመነኛው ባለጥፎዞ ማለት ነው እንጂ የክርስቶስን ወንጌል የሚያስተምር ሁሉም ሐዋርያ ነው፣ የሚዘምር ሁሉም ዘማሪ አገልጋይ ነው። ቃሉ አንድ የክርስቶስ ነው መልክቱ። አንዳችም እንኳን መጨመር አይቻልም። እንዳልወጣ ዳይፍ እንዳይገጥመ ተጠንቅቀን እኛን እንናገራለን እንጂ አንጨምር። እንዴት ከተጻፈው መጨመር ይቻላል? አይቻልም። አንድ የበቃ አባት ኦ አሃው አልሁኒ ከመ ወሰ ከሃደ ቃለ ላይላ አቡነ ዘበሰማያት ያለ በቅጡ ወንድሞች ሆይ ባካችሁ ከአቡነ ዘበሰማያት ላይ አንዲት ኃይለ ቃል እንድጨምር ፍቀዱልኝ። ቢል አንዳንዶች መብቃቱን አውቀው አባይና ከንም አባ ፈቅደልልሃል አሉት። አንዳንዶች ግን ምንድን ነው ከዚህ በኋላ ቤት ሊጨመር ይችላሉ። ጨምሮታል፣ ግን ሳይጻፍ ነው ይቀር። ምክንያቱም ከዛ በኋላ ጽፈት ውስጥ እንዳይገባ በቅተን ከንፍም የብቃት ክንፈ ጸጋችን መጋረጃ ሆኖ ለምዕመናን ይዘረጋም። ትላንት መንፈስ ቅዱስ ከቀመራቸው ቀመሮች በአንዳች መስመር መተላለፍ የተፈቀደ አይደለም። ነገር ግን እኛ ተላልፎ ሌላ እንደሚነግረን ተጨምሮ ሌላ እንደሚሰጠን ምርጫ ውስጥ ወደቅን። ምርጫውን አለው አለውና አሁን በቀል ብለን ተቀመጥ። አሁን ኢየሱስ ክርስቶስ መጥቷል ቢባልም ለጉባኤ በዘጠናዎችና በዘጠና አምስት ውስጥ የነበረ ተነሳሽነታችን ለችሳችን ተቀጥቷል። ዝቅ ላድርግ፣ ከሰማንያዎች ጀምረን ከሰማንያ ጀምሮ ሰማንያ እስከ ዘጠና የሁለት አስርት ዓመቶች በዛ ኢንተርቫል ውስጥ የነበረው ተነሳሽነት አሁን ኢየሱስ ክርስቶስ ከአስራ ሁለቱ ሐዋርያት መካከል አንዱ ልኳል ብንባልም ደንገጥ ማለቱ ትተነዋል። መምህር ገሌ መጥተው ያስተምራሉ። ጥሩ ናቸው፣ እናውቃቸዋለን። ጎበዝ ናቸው፣ ጥሩ ነው። ዘማሪ ገሌ ይመጣል። ጥሩ ልጅ ነው፣ ይዘምራል። ጥሩ ልጅ ናት፣ ትዘምራለች። በቃ ምርጫውም እንኳን መምረጥ እያል የሚመርጠው ሀሳባችን ተነሳሽነታችን ሞተ። እንዲህ ያለውን መንፈስ እግዚአብሔር ያርቅልን። በእውነት እንደ ጠቅላላ ነው የምነግራችሁ። ቤተክርስቲያን ስጠራ ነው እንምጣ። ማን ይምጣችሁ? ቅድም ያልኳችሁ ነገር ሊከሰት እኮ ነው። አንዱ ወደ እርሻው፣ አንዱ ወደ ልምኑ፣ አንዱ ወደ ምናደረኒ ወደ ተክል ቦታ ይሄዳል። አማራጭ የዛሬው አማራጭ ደግሞ ክርስቶስ የክርስቶስ ሙሽራ ወደ ሆነችው ወደ ቅድስት ቤተ ክርስቲያን ለመምጣት አንዱ ያሉ ቻናል ሌላውም ሌላ ቻናል ምርጫ አራት አምስት ቻናሎችን ጊዜ ወደዛ ጊዜ ወደዛ ስንስናገላብጠን ዝልና ሁሉም ቻናል አስጠልቶን ሪሞቱን ወርውረን ጥለን ወይም ተንተርሰን እዛው በሩ ላይ ተኝተን አንቀላፍተን እንገኛለን። አንዱንም ሳንከታተለው በአንዱም መልክ ሳንረካ ምን አለም ሳንል ይሄ ነው በመንፈሳዊውም እየገጠመን ያለና ይህንን እግዚአብሔር ያርቅልን።